አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከቢኤስ ቲቪ አጫጭር መረጃዎችን ይዤ ቀርቤያለሁ። ከመረጃዎቹ ጋር ነዋል መሐመድ ነኝ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ እየተካሄደ ይገኛል። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የተከበራችሁ የምክር ቤት አባላት ለምታነሳቸው ጥያቄዎች ምላሽ እና ማብራሪያ እንድሰጥ እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። የተነሱ ጥያቄዎች አሁን ካለንበት ሁኔታ ጋር በቀጥታ የሚያያዙ ቢሆንም ላለፉት ሁለት ዓመት ተኩል የለውጥ ጉዞ የሪፎርም ጉዞ የነበረበትን ፈተናና አሁን ያለበትን ደረጃ በተወሰነ ደረጃ ገባ ብሎ መግለጽ የሚጠይቅ ሆኖ አግኝቼዋለሁ። አብዛኛው ጥያቄ የመንግስትን ቁመና የማድረግ አቅም፣ አገርን ከመፍረስ ዜጎችን ከሞት የመታደግ አቅም ጋር የሚያያዝ ጥያቄ ስለሆነ ይህ የህልውና ጥያቄ ወደፊትም ለሚገጥመን ፈተና ወሳኝ በመሆኑ በተወሰነ ደረጃ ሁሉንም ባይሆን ከመሰረቱ ምን መልክ እንዳለው ምን እንደሚመስል ለማሳየት ሙከራ አደርጋለሁ። የምክር ቤቱ አባላት በወቅታዊ ሀገራዊ ጉዳይ ላይ ለጠቅላይ ሚኒስትሩ ጥያቄዎችን እያቀረቡ ይገኛሉ። ከቀረቡት ጥያቄዎች ውስጥ የጁንታው ቡድን ይህን ያህል ዝግጅት ሲያደርግ መንግስት የት ነበር? መንግስት መረጃ አልነበረውም ወይ? የህገ ወጡ የህወሓት ቡድን ባለፉት ዓመታት በሀገሪቱ ህዝቦች ላይ ከልክ ያለፈ ግፍ ሲፈጽም ቆይቷል። አሁንም መንግስት በጊዜው እርምጃ ባለመውሰዱ ንጹሐን ዜጎች ጭፍጨፋ ተፈጽሞባቸዋል። መንግስት በወቅቱ እርምጃ ያልወሰደበት ምክንያት ምንድን ነው? አንድ ቡድን ሽብርተኛ ተብሎ ለመፈረጅ የሚያስችሉ ድርጊቶችን የህወሓት ቡድን ፈጽሟል። መንግስት ይህንን ቡድን ሽብርተኛ ብሎ ለመፈረጅ ያልቻለበት ምክንያት ምንድን ነው? ህገ ወጡ ህወሓት እድሜያቸው ለውትድርና ያልደረሱ ህጻናትን እንኳን ሳይቀር ሀገር ለማተራመስ ሲዘጋጅ ቆይቷል። ይህ ሁሉ ዝግጅት ሲኖር የፌዴራል መንግስት ከልክ ባለፈ ትዕግስት መመልከቱ ለምን አስፈለገ? የኢትዮጵያና ኤርትራ ግንኙነት ለማሻከር ኤርትራ ወደ ጦርነት ገብታለች እያለ ህገ ወጡ ቡድን እያወራ ነው። ይህ ከምን አንጻር የመጣ ነው? ድምፀ ወያኔና ትግራይ ቴሌቪዥን እንዲሁም ኦኤምኤን የጁንታውን ቡድን በመደገፍ የተሳሳተ መረጃ በመስጠት በተለያየ የሀገሪቱ ክፍሎች ለተፈጠረው ቀውስና የሰው ህይወት እንዲጠፋ እነዚህ ሚዲያዎች ሲሰሩ ቆይተዋል። አደርጋለሁ። በመጀመሪያ ባለፉት 27 ዓመታት ኢትዮጵያ ውስጥ የነበረውን ግርፋት፣ አፈና፣ ስቃይ እና የህዝቦች የዴሞክራሲና የእኩል ተጠቃሚነት ጥማት በሚመለከት ጊዜው ስጄ ልገልጽ አልፈልግም። የተከበረው ምክር ቤት በደንብ የሚያውቀው ጉዳይ ስለሆነ እንዲሁም የኢትዮጵያ ህዝብም ያለፈበትን ህይወት አልፎ አልፎ የመዘንጋት ችግር ቢኖርም ማስታወስ ስለሚችል እዚያም ገባ ብዬ ጊዜ አልወስድም። ነገር ግን ከለውጥ ዋዜማ አንድ ወር ሁለት ወር ገደማ ትንሽ ጠጋ ብዬ ከመሰረቱ ምን መልክ እንዳለው ሂደቱን ማሳየት አስፈላጊ ይሆናል። ታስታውሱ ከሆነ የዛሬ ሁለት ዓመት ተኩል ገደማ ለውጥ ከመሆኑ አንድ ወር ሁለት ወር በፊት ጀምሮ ኢትዮጵያ ውስጥ ከፍተኛ የሆኑ ግጭቶች፣ መፈናቀሎች፣ በአንድ ጉድጓድ በርካታ ሰዎች የመቅበር፣ የማስለቀስ፣ የማሳዘን፣ የማስጨነቅ፣ በሮሮ የተሞላ ህዝብና ሀገር የማድረግ ሁኔታ በስፋት ነበር። በአዲስ አበባ ከተማ፣ በሶማሌ ክልል ከተማ ጎዴ እና በቤኒሻንጉል ጉሙዝ ዋና ከተማ አሶሳ ስም ትምህርት ቤቶች ተሰየሙ። ምክትል ከንቲባ ወይዘሮ አዳነች አቤቤ ከሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ፣ የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሽዋል ንጉሴ እና በቤኒሻንጉል ጉሙዝ ክልላዊ መንግስት ምክር ቤት አፈ ጉባኤ አቶ ታደለ ተረፈ እና ሌሎች ከፍተኛ አመራሮች በትምህርት ቤቶቹ በመገኘት በይፋ ሰይመውታል። ምክትል ከንቲባ ወይዘሮ አዳነች አቤቤ እንደገለጹት የትምህርት ቤቶቹ ስያሜ ዋና ዓላማ የቀጣዩን ትውልድ የብሔር ብሔረሰቦች እሴትና ባህል ተገንዝበው በአብሮነትና በአንድነት እርስ በርስ ለመቀራረብ መሆኑንም ተናግረዋል። ስያሜ የተሰጣቸው ትምህርት ቤቶች የክልሎቹን ባህል፣ ማንነትና ታሪክ በሚያንጸባርቅ መንገድ እንዲገነቡና እንዲያደራጁ ይደረጋል ብሏል። ወይዘሮ አዳነች አቤቤ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ እና የቤኒሻንጉል ጉሙዝ ክልላዊ መንግስት ምክር ቤት አፈ ጉባኤ አቶ ታደለ ተረፈ የሁሉም ከተማ በሆነችው አዲስ አበባ በክልላቸው ካሉ ከተሞች ስም ትምህርት ቤት መሰየሙ እንዳስደሰታቸውም ገልጸዋል። የክልላቸው ባህል፣ ማንነትና ታሪክ የሚገልጹ ሙሉ ቤተ መጻሕፍትና ሌሎች አስፈላጊ ቁሳቁሶች በክልሎቹ ሙሉ ወጪ ለመሸፈን ቃል ገብተዋል። ስያሜ ያገኙት ትምህርት ቤቶችም በጥቂት ቀናት ተጠናቀው ለትምህርት ዝግጁ እንደሚሆኑም ተገልጿል።
በሀገር ክህደት ወንጀል ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች ቤት በተደረገ ኦፕሬሽንና ብርበራ ከፍተኛ ጉዳት ማድረስ የሚችሉ የጦር መሳሪያዎች መያዛቸውን የፌዴራል ፖሊስ ኮሚሽን አስታወቀ። የህወሓት ቡድን እንደ ሀገር ብጥብጥና ቀውስ ለማድረስ አልሞ ለረጅም ዓመት ሲዘጋጅበት ቆይቶ ጥቃት ማድረስ ከጀመረበት ዕለት አንስቶ በተደረጉ ፍተሻዎችና ብርበራ ከፍተኛ ቁጥር ያለው የተለያዩ የጦር መሳሪያዎች መያዛቸው ይታወቃል። በዚህም በአዲስ አበባና በሌሎች ከተሞችና የህግ የሀገሪቱ ቦታዎች ጥቃት ለማድረስ ሲዘጋጁ የነበረ ከፍተኛ ጉዳትና ኪሳራ ማድረስ የሚችሉ የጦር መሳሪያዎች የፌዴራል ፖሊስ ኮሚሽን ከሀገር መከላከያ ሚኒስቴር የመረጃ ዋና መምሪያ ጸረ መረጃ መምሪያ ጋር በመተባበር ነው በቁጥጥር ስር የዋለው። በሀገር ክህደት ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች ቤት በተደረገው ፍተሻ የጦር ሜዳ መነጽሮች፣ ጂፒኤስ፣ በሳተላይት የሚሰሩ ስልኮች፣ ቦምቦች፣ ክላሽንኮቭ፣ ብሬን ለእኩይ ተግባር ማስፈጸሚያ የሚውሉ የተቀየረው የሰራዊቱ የደንብ ልብስና ሌሎች በግለሰብ እጅ መያዝ የሌለባቸው መሳሪያዎች በፍተሻ መያዛቸውን ኮሚሽኑ አስታውቋል። በመቀሌ ቁስለኞችን ለማከም የሕክምና ግብዓት እጥረት ተከስቷል ተባለ። በመቀሌ የሚገኙት ሆስፒታል ቁስለኞችን ለማከም የሕክምና ግብዓት እጥረት እንዳጋጠማቸው ዓለም አቀፉ የቀይ መስቀል ኮሚቴ አስታውቋል። የቀይ መስቀል ኮሚቴው በመቀሌ የሚገኘው ሆስፒታል የአስከሬን ማስቀመጫ ከረጢት እንደሌለውና የእጅ ጓንትን ጨምሮ ሌሎች መስፈርታዊ አቅርቦቶች እያለቁ ነው ብሏል። ዓለም አቀፉ የቀይ መስቀል ኮሚቴው በመቀሌ ከተማ የሚገኘውን የአይደር ሆስፒታል ጎብኝቷል። በጉብኝቱም ወቅት ከ80% በላይ የሚሆኑት ቁስለኞች እጅግ አሰቃቂ በሚባል ደረጃ ላይ እንደሚገኙ ድርጅቱ አስታውቋል። ወደ ሆስፒታሉ አዲስ እየገባ የሚገኘው ቁስለኛም ከድንገተኛ ህክምናውና ሌሎች አገልግሎቶችን ለመስጠት ፈተና እየሆነ መምጣቱን ተናግሯል። በኢትዮጵያ የዓለም አቀፉ የቀይ መስቀል ኮሚቴ ኃላፊ የሆኑት ሜሪያል ሶልድ እንደሚገልጹት በመቀሌ የሚገኘው የአቅርቦት ማነስ ጋር ተያይዞ ከ3 ሳምንት ወዲህ የቁስለኞች ቁጥር እየጨመረ መጥቷል። የጤና ባለሙያዎቹ የታካሚዎችን ህይወት ለማዳን በሚያደርጉት ሩጫ የህክምና ቁሳቁስ አቅርቦት ሊኖር እንደሚገባ አብራርተዋል። ለአስከሬኖች መሸፈኛ እጥረት እንዳለ የተናገሩት ኃላፊዋ ከህክምና ለታካሚዎች የሚውል የምግብ አቅርቦት አለመኖሩን ጠቅሰዋል። በተመሳሳይም ወደ 1000 የሚጠጉ ኤርትራውያን ስደተኞች ከሽሬ የስደተኛ መጠለያ ተነስተው መቀሌ መግባታቸውን ዓለም አቀፉ የቀይ መስቀል ኮሚቴ አስረድቷል። ስደተኞቹም ወደ መቀሌ የመጡት ምግብና ድጋፍ ለማግኘት መሆኑን ድርጅቱ በድረገጹ አስፍሯል። በ2012 ተመራቂ የነበሩ ተማሪዎች ከዛሬ ጀምሮ ጥሪ እንደሚደረግ የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስቴሩ ለኢቢሲ በላከው መግለጫ ከአንድ ሳምንት በኋላም ሌሎች ቀሪ ተማሪዎች እንዲገቡና በዚህ የትምህርት ዘመን የሚጠበቅባቸውን 3 የትምህርት ሴሚስተር እንዲያጠናቅቁ በቂ ድጋፍና ክትትል ሊያደርግላቸው ይገባል ሲል ገልጿል። ተመራቂ ተማሪዎች በቀሪዎቹ አጭር ወራት ውስጥ ያልተጠናቀቁ የትምህርትና ስልጠና ተግባራትን በተቻለ ቅልጥፍናና ዝግጁነት በማጠናቀቅ ተመርቀው ወደ ስራ ዓለም እንዲቀላቀሉና የኢትዮጵያ የብልጽግና ጉዞ ላይ አሻራቸውን እንዲያኖሩ አሳስበዋል። ሌሎቹ በ2013 ትምህርትና ስልጠና ዘመን ሙሉ ዓመቱን በተቋማት ቆይታ የሚያደርጉ ተማሪዎች በሙሉ ትምህርታቸውን በአግባቡ እየተማሩ ለአገራቸውና ለሕዝባቸው አንድነትና ህብረት እንዲሁም ብልጽግና ጉዞ ፋይዳ ያላቸው ሰብአዊና ማህበራዊ በጎ አድራጎት ተግባራትና አገልግሎቶችን በንቃት በመሳተፍ ወገንተኝነታቸውን እንዲገልጹ ሚኒስቴር መስሪያ ቤቱ ጥሪ አድርሷል። በሁመራና ሌሎች የወልቃይት አካባቢዎች ተቋርጦ የነበረው የስልክ አገልግሎት ዳግም ተመልሷል። ከህወሓት ቡድን ነጻ በወጡት የወልቃይትና ሁመራ አካባቢዎች ተቋርጦ የነበረው የስልክ አገልግሎት ዳግም መጀመሩን የአካባቢው ነዋሪዎች አረጋገጡ። ነዋሪዎቹ በሁመራ፣ በባዕክር፣ በቃፍታና በአካባቢው የአገልግሎት መጀመር አረጋግጠዋል። በአገልግሎቱ መቋረጥ ምክንያትም በዙሪያችን በውስጥም በውጭም ካሉ ቤተሰቦቻችን ጋር መገናኘት ስላልቻልን ስላለንበትም ሁኔታ እንኳን መጠያየቅ ሳንችል ቀርተን ነበር የሚሉት አቶ አደም አሁን ስላለንበት ሁኔታ መጠያየቅ መገናኘትም ችለናል ብለዋል። ተጠፋፍተን ስለገጠመን ችግር እንኳን ለመጠየቅ ሳንችል ቀርተን ብዙ ተቸግረን ከርመናል ብለዋል። አሁን ችግሩ እንደቀለላቸው በመጠቆም የአካባቢው የስልክና ተያያዥ የቴሌኮም አገልግሎት በህወሓትና በፌዴራል መንግስት መካከል በተፈጠረው ግጭት ምክንያት ያለፉትን 30 ያህል ቀናት ተቋርጦ መቆየቱን ይታወሳል። በግጭቱ ምክንያት በማይካድራ እጅግ አሰቃቂ የሚል የተገለጹ ዘር ተኮር ሰብአዊ ጥቃቶች መፈጸማቸውና በርካቶች ቀያቸውን ለቀው ወደ አዋሳኝ የሱዳን አካባቢዎች መሰደዳቸውም አይዘነጋም። በህወሓት በኩል የደረሰውን ችግር ቀድሞ ለማሸነፍ በእውቀት ላይ የተመሰረተ የኃይል አሰላለፍ ትንተና ያስፈልገው እንደነበር ጠቅላይ ሚኒስትሩ ገለጸ። ዛሬ በህዝብ ተወካዮች ምክር ቤት ቀርበው ከምክር ቤቱ ለተሰጣቸው ጥያቄ ምላሽም ሰጥተዋል። ከምክር ቤቱ በአብዛኛው አባላት ከተነሱ ጥያቄዎች ውስጥ ህወሓት በሀገር ውስጥ ይህን ሁሉ ችግር ከማድረሱ በፊት ለምን እርምጃ አልተወሰደም የሚሉ ናቸው።
የናስ መልክቶ ምላሽ የሰጡት ጠቅላይ ሚኒስተሩ በህዋት በኩል የደረሰውን ችግር ቀድሞ ለማሸነፍ በእውቀት ላይ የተመሰረተ የኃይል አሰላለፍ ትንተና ያስፈልገው እንደነበረ ጠቅሰዋል። እርምጃ ለመውሰድ የሁኔታ ትንተና ማለትም ተቃዋሚ ፓርቲ ምን እንደሚመስል፣ አካባቢያዊ ሀገራት ያሉበት ነባራዊ ሁኔታ በተገቢው መንገድ መገንዘብ ዘመቻውን ለማድረግ አስፈላጊ ነበር ብለዋል። ከዚህም ባሻገር ጠቅላይ ሚኒስተሩ ጽህፈት ቤታቸውን በተረከቡበት ወቅት የነበረውን የህዋት የአፈናና ለውጥ የመቀልበስ ሁኔታ ህዝቡን የሚጠብቀውን ለውጥ እንዳያመጣ ማድረጉን ተናግረዋል። ከለውጡ ጋር በተያያዘ ለውጡን በቅርበት በሚመሩት አካላት ላይ የህዋት የደህንነት አካላት አሰጪና ክትትል፣ ዛቻ እንዲሁም በእስር ማዘዣ እስከ ማውጣት ተደርሶ እንደነበር አስታውሷል። ከኢህአዴግ ሊቀመንበር ምርጫ ጋር በተያያዘ የፈለጉትን ሰው ለማስመረጥ የህዋት ቡድን አባላት ያልፈነቀሉት ድንጋይ እንዳልነበር ገልጸዋል። በመሆኑም የህዋት ቡድን በደህንነት አባላት ክትትል፣ አፈናና ጫና መንግስት ቀድሞ ለማሸነፍ እንዳያስችል አድርገው እንደነበረም አስታውሷል። ሌተና ጄኔራል ባጫ ደባሌ ተማርከዋል ተብሎ የተናፈሰው ወሬ የጽንፈኛው የህዋት ቡድን የተለመደ የቅጥፈት ፕሮፓጋንዳ መሆኑን፣ የህግ ማስከበር ሂደቱ ምን ይመስል እንደነበርና የመቀሌ መያዝን ተከትሎ በቀጣይ ስለሚከናወኑ ተግባራት በተመለከተ በሰጡት መግለጫ የራያ ግንባር አዛዥ ሌተና ጄኔራል ባጫ ደባሌ ገለጹ። በቀጣይ ቀናት የሰላምና መረጋጋት ስራ ቅድሚያ እንደሚሰጠው ሌተናል ጄኔራል ባጫ ተናግረዋል። በጽንፈኛው ታጣቂ ቡድን የወደመው የመሰረተ ልማቶች አውታሮች መልሶ የመገንባትና ተዛማች ጉዳዮች ችንም ያነሱት ጄኔራል ባጫ በራያ ግንባር በሶስት ምዕራፍ የተከናወነው የህግ ማስከበር ዘመቻ ሰራዊቱ ድርርብ ድሎችን የተቀናጀበት እንደነበርም ገልጸዋል። ተመራጩ ፕሬዚዳንት ጆ ባይደን በሴቶች ብቻ የሚመራ ከፍተኛ የፕሬስ ቡድን አቋቋሙ። ተመራጩ የአሜሪካ ፕሬዚዳንት ጆ ባይደን ስራውን በዋይት ሀውስ ውስጥ የሚያከናውነውን በሴቶች ብቻ የሚመራ ከፍተኛ የፕሬስ ቡድን አቋቋሙ። እንደ ተመራጩ ፕሬዚዳንት ጆ ባይደን ቢሮ መረጃ ይህ በሴቶች ብቻ የሚመራው የፕሬስ ቡድን በሀገሪቱ ታሪክ የመጀመሪያው እንደሆነ አስታውቋል። የፕሬስ ቡድኑም የቀድሞውን የባይደን የምርጫ ዘመቻ ምክትል የኮሚኒኬሽን ዳይሬክተር የሆኑት ኬት ቤዲንግፊልድ ይመሩታል ተብሏል። ባይደን የሀገሪቱን ነባራዊ ሁኔታ የሚያንጸባርቅና ብዝሃት ያለው አስተዳደር ለመገንባት ቃል ገብተዋልም ነው የተባለው። ተመራጩ ፕሬዚዳንት በሴቶች ብቻ ያቀፈውን የመጀመሪያ የዋይት ሀውስ የኮሚኒኬሽን ቡድን ዛሬ በማወጄ ኩራት ይሰማኛል ብለዋል። እነዚህ ብቁ ልምድ ያላቸው የፕሬስ ቡድኑ አባላት የተለያዩ አዎንታዊ አመለካከቶችን የሚያንጸባርቁና አሜሪካን መልሶ ለመገንባት በምናደርገው ጥረት በቁርጠኝነት ይሰራሉ ነው ያሉት። ሚኒስተር ባይደን ለከፍተኛው የካቢኔ ሹመት የመጀመሪያ ምርጫቸው ይፋ እያደረጉ ነው። ጆ ባይደን አወዛጋቢውን የአሜሪካ ምርጫ ማሸነፋቸውን ተከትሎ በተለያዩ ስፍራዎች ላይ ከወዲሁ ሹመታቸው እየተሰጡ መሆናቸው ይታወሳል። አንጋፋው ፖለቲከኛ ጆ ባይደን 46ኛው የአሜሪካ ፕሬዚዳንት ሆነው ቃለ መሃላ ላይ የሚፈጽሙት በመጪው ጥር ወር አጋማሽ ነው። ለዕለቱ የያዝንላችሁ የቢኤስቲ የቀትር መረጃዎች እነዚህን ይመስሉ ነበር። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።